የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎች ዝንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ አሁናዊ መረጃዎችን የምትሰሙ ይሆናል የሩሲያው ፕሬዚደንት ቪላዲሚር ፑቲን የዩክሬን የመልሶ ጥቃት መክሸፉን በድጋሚ አስታውቀዋል ሁሉም ጠላት መከላከያችን ለመስበር ይሞክረናል ነገር ግን ጥቃቱ ከ ከመጀመሪያ ጊዜ አንስቶ አልተሳካላቸውም ብለዋል ፑቲን ሩሲያ አስፈላጊ ሲሆን ክላስተር ቦምብ እንደምትጠቀም ማስታውቃዋል በተጨማሪም ፑቲን ሩሲያ የጦር መሳሪያዎች በቂ ክምችት እንዳላት ለምዕራብያን አስገንዝበዋል ዩክሬን አወዛጋ ቢሆኑ የጦር መሳሪያዎችን የምትጠቀም ከሆነ ሩሲያም ተመሳሳይ እርምጃ ትወስዳለች ብለዋል በክራይሚያ ድልድይ ላይ የቦምብ ፍንዳታዎች ሪፖርት ተደርጎዋል የትራፊክ እንቅስቃሴውም እንደቆመ ተገልጿዋል የዩክሬን ባለስልጣናት ጦርነቱ በምስራቃዊ ግንባር ላይ ተጠናክሮ መቀጠሉን አስታውቀዋል የሩሲያ ያሎች ለሁለት ተከታታይ ቀናት በካርኪቭ ኩፒያንስ ክልል ውስጥ ከባድ ጥቃት ሰንዝረዋል የዩክሬን ምክትል የመከላከያ ምስራና ሀና ማሊያር በቴሌግራም መልእክት መተግበሪያ ላይ ይህንን ጽፈዋል እኛ በመከላከል ነን ከባድ ውጊያዎች አሉ የሁለቱ ወገኖች አቋም በቀን ውስጥ በተደጋጋሚ ይለዋወጣል በማ ለማለት ተናግራዋል በተጨማሪ ማልያር ሁለቱ ሰራዊቶች በፈራረሰችው ምስራቃዊ ከተማ በባክሙ ዙሪያ ከባድ ጋ ያደረጉ መሆኑን ገልጸዋል ነገር ግን የዩክሬን ኃይሎች በደቡባዊ አቅጣጫ ቀስ በቀስ ወደፊት እየገሰገሱ ነው ብለዋል የዩክሬን ወታዶች በስኔ ወር ዩክሬን በድጋሚ በያዘቻቸው ትናንሽ መንደሮች አቅራቢያ በዶኔስ ክልል የምትገኘው የደቡብ ምስራቅ መንደር የተወሰነ ክፍል እንደተቆጣጠሩ ተገልጿል ጠላት በሰሜኑ የስታሮ ማዩርሴ ክፍል የተወሰነበትን ቦታ መልሶ ለማግኘት ያደረገው ሙከራ ከሽዋል በማለትም የዩክሬን ባለስልጣናት ተናግረዋል በተጨማሪም የዩክሬን ደቡባዊ የጦር አዛዥ ቃል አቀባይ በሰጡት መግለጫ የዩክሬን ኃይሎች በደቡባዊ ግንባር አንድ ክፍል ውስጥ ከ1 ኪሎ ሜትር ወይንም ከ0.6 ማይል በላይ ወደፊት እንደገሰገሱ አስታውቀዋል የዩክሬን ባለስልጣናት ሩሲያ የምስራቃዊን የካርኪብ ከተማ አውራጃ እንዳጠቃጭ ገልጸዋል በጥቃቱም አንድ ሰው እንደተገደለና ሰባት ሰዎች እንደ ቆስሉ አስታውቀዋል የዩክሬን ጠቅላይ አቃቢ ግቢሮ እንደገለጸው የስምንትና የአስር ዓመት ዕድሜ ያላቸው ሁለት ወንዶች ልጆችም በዱባው የኬርሰን ክልል በሩሲያ ያሎች በተሰነዘረ ጥቃት ቆስለዋል የሩሲያ የመከላከያ ሚኒስትር በሰጠው መግለጫ የሩሲያ ኃይሎች የዩክሬን ኃይሎች በሴቫስቶፖል ጥቁር ባህር ወደብ ላይ ጥቃት እንዳይሰነዝሩ እንዳደረጉ አስታውቀዋል ሰባት የዋውስ ድሮኖችና ሁለት ሌሎች መሳሪያዎች እንደወደሙ ገልጿል በክራይሚያ በረገብ መሬት ላይ የተፈጸመው ጥቃት ምንም አይነት ጉዳት ላደረሰም በማለት የሩሲያ ባለስልጣናት አስታውቀዋል የሩሲያ ቤልጎር ክልል አስተዳደር ሚሳይሎች የሩሲያን የድንበር ከተማ ኪኖ ላይ በግራል ሚሳይሎች በመጠቀም አንድ ሴት እንደገደሉ ተናግራዋል ዩክሬን ሌሎች ሁለት የቤልጎርድ ሰፈሮች በማጥቃት ሶስት ቤቶችን መጋዘኖችን አጥረን የውሃ ማማና በአንድ የእርሻ ድርጅት የኃይል ማመንጫ መስመር ላይ ጉዳት አድርሳለች ብለዋል የደቡብ ኮሪያው ፕሬዝደንት በሳምንቱ መጨረሻ ወደ ኬፍ ካቀኑ በኋላ ለዩክሬን ተጨማሪ የማድድ ማውጫ መሳሪያዎችን ለማቅረብ ቃል ገብተዋል የአሜሪካ የገንዘብ ሚኒስቴር ጃኔት የለን ለዓለም አቀፍ ኢኮኖሚ ማድረግ የምንችለው ነገር ከሁሉ የተሻለ ነው በማለት ለዩክሬን ድጋፍ በጥፍ እንዲጨመር ጠይቀዋል በተባበሩት መንግስታ ድርጅት ስምነት መስረት የጥቁር ባህር እህል ወደ ውጭ እንዲላክ የሚያስችለው የመጨረሻው መርከብ እሁድ ማለዳ ከወዴሳ ወደብ ወጥታለች በዝርዝር ወደምንመለከተው መረጃ ስናልፍ የሩሲያ ድጋፍ ያለው ባለስልጣን በክራይሚያ ድልድ ላይ ድንገተኛ አደጋ ተከስቶ እንደነበር አለም ይህም በባህረገ መሬትና በሩሲያ መካከል ያለውን ብቸኛ ግንኙነት የትራፊክ መጨናነቅ እንደሚገታ አንድ የሞስኮ ድጋፍ ያላቸው ባለ ስልጣን ሰኞ ተናግረዋል በሩሲያ የተሾሙት የክሬሚያ መሪ ሰርጌ አክሴኖቭ የአደጋው ምነት አልገለጹም ሲል ሲኤንኤን ዘግቧዋል የሕግ አስከባሪ አካላትና ተያያዥ አገልግሎቶች በስራ ላይ ናቸው ብለዋል የሩሲያ ፌዴሬሽን የትራንስፖርት ሚኒስትር ቪታሊ ሳቬልያቭን አነጋግር ያለሁ እና ሁኔታውን ለማሻሻል እርምጃዎች የተወሰዱ ነው ሲሉ አክሲኖቭ ተናግረዋል ነዋሪዎቹም ሆኑ ወደ ክሬሚያና አቅራቢያዋ የሚጓዙት ሰዎች ሌላ አማራጭ የየብስ መስመር እንዲመርጡ አሳስበዋል በዚህ ወር መጀመሪያ ላይ የዩክሬን ምክትል የጦር መከላከያ ሚኒስትር ሃና ማሊያር ባለፈው ጥቅምት ወር በድልድዩ ላይ ለተፈጸመው ጥቃት ዩክሬን ኃይሎች ተጠያቂ መሆናቸውን በግልጽ ተናግረዋል ጥቃቱ በ2014 መሬት ። ከተያዘችበት ጊዜ አንስቶ ሞስኮ በተቆጣጣረችው በሩሲያና በክራይሚያ መካከል ያለውን ትልልቅ የትራንስፖርት ግንኙነት አስተጓግሏል በተጨማሪም ዩክሬን የሩሲያን ወታደራዊ ስፍራ የመታይ ሲሆን ይህም ለሞስኮ ጉዳት ጉዳትና ለኬብ ደግሞ ታላቅ የፕሮፓጋንዳ ድል እንደሆነ ተገልጿል ቅዳሜና እሁድ በጦር ግንባር ላይ ዩክሬን በምስራቅ በኩል ከባድ ጋዎች እንደተደረጉ ገልጻለች ሁለቱ ወገኖች የጦርነት ቦታዎችን ሲለዋወጡ ሩሲያ በአንዳንድ አካባቢዎች ጥቃት መሰንዘሯን በከፍተኛ መጠን ጨምራለች ከባክሙት ከተማ ውጭ ግን የዩክሬን ወታዶች አዝጋሚ የሆነ ጥቃት እየሰነዘሩ እንደሚገኝና ድልም እያገኙ እንዳልሆነ ተገልጿዋል በደቡባዊ ዩክሬን ከባድ የሩሲያ ጥቃት በዛፓሪያና ፓሪያ በኬርሶን ክልል ብዙ ሰዎችን አክስሏዋልም ተብሏዋል ይበንድያለ በምስራቃዊ ግንባር ሁለቱ ወገኖች ከባድ ውጊያ እየተደረገ መሆኑን ገልጸዋለም አንድ የዩክሬን ባለስልጣን በምስራቃዊ ግንባር ላይ ያለው ውጊያ በተወሰነ መጠን እየተባባሰ በመምጣቱ በሁለቱ ወገኖች ቦታዎች በከፍተኛ ሁኔታ እየተለዋወጡ ነው የ የዩክሬን ምክትል የመከላከያ ሚኒስትር ሀና ማሊያር እሁድ ከባድ ውጊያዎች አሉ እናም የተዋጊዎቹ አቋም በቀን ውስጥ በተደጋጋሚ በከፍተኛ ሁኔታ እየተለዋወጠ ነው ብለዋለም ሩሲያ በሀገሪቱ ሰሜን ምስራቅ ካርኪቭ ክልል ኩፒያንስ ከተማ አቅራቢያ ለሁለት ቀናት ተከታታይ ጠንካራ ጥቃት ሰንዝራለች ብለዋል አክለውም እኛ የመከላከል እርምጃ እየወሰድን ነው በማለት ተናግረዋል በሰደቡ በምስራቃዊ ግንባር የኩሬን ኃይሎች ቀስ በቀስ በባክሙ ዙሪያ ወደፊት እየገሰገሱ እንዳሉም ማሊያ ራስታውቀዋል በባክሙ ሰሜናዊ ክፍል የኩሬን ኃይሎች ቦታቸውን ለሚያስ ሲሞክሩ የሩሲያ ኃይሎች ግን ጥቃት መሰንዘራቸውን በከፍተኛ መጠን አጠናክረው ቀጥለዋል በማለት ገልጸዋል በተጨማሪም ከባክሙት በሰደቡብ ደግሞ በሩሲያ ሎጅ በአቭዲቭካና በማሪንካ ከተሞች ዙሪያ በሚገኙ አካባቢ ጥቃት የተሰነዘረባቸው ነው ሲሉ ማሊያር ተናግረዋል በሌላ መረጃ ፑቲን ሩሲያ አስፈላጊ ሲሆን ክላሰር ቦምብ እንደምትጠቀም ገልጸዋል ሩሲያ የአሜሪካን ለዩክሬን ክላስተር ቦምብ መለገስ ተቃውመዋለች ተብሏል። ፕሬዚደንቱ እንደ ሩሲያ ክላስተር ቦምብ የምትጠቀመው በሩሲያ ላይ የክላሰር ቦምብ ጥቃት ሲሰነዘር ብቻ ነው ፕሬዚደንት ፑቲን ሩሲያ በቂየ ክላስ ረቦም ክምችት እንዳላት ና አስፈላጎኖ ሲገኝ ልትጠቀምበት እንደምትችል በመግለጽ ምዕራቡን አስጠንቅቀዋል ፕሬዚዳንት ፑቲን እንደገለጹት ሩሲያ ክላስ ረቦም የምትጠቀመው በሩሲያ ላይ የክላስ ረቦም ጥቃት ሲሰነዘር ብቻ ይሆናል በቅርቡ ዩክሬን ከሩሲያ ጋር በምታደርገው ጦርነት እጠቀመዋለሁ ያለችውን ያለችው ክላስ ከአሜሪካ መቀበሏን በይፋ አስታውቃለች። ክላስ ረቦም ከፈነዳ በኋላ በውስጡ ያሉት ብዛት ያላቸው ትናንሽ ቦምቦች ተስፈንጥረው ሰፊ ቦታ የሚሸፍን ፍንዳታ ያስከትላሉ ተብሏል በእርግጥ በኛ ላይ ጥቃት የሚሰ ነዝሩ ከሆነ አጸፋዊ ምላሽ የመስጠት መብት አለን ሲሉ ፑቲን ለሩሲያ ሚዲያዎች በዛሬ ሁለት ገልጸዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ኑ